ምላሹ ለሱ ባለው ጊዜ በከንቱ ይናል። እናዚህ በከንቱ ራስ ይንቀደስ ነው። አረ ቅድስና ማለት ያለው ፈቃድ ሁሉ በከንቱ ነው ብሎ ያለ። እና ለምንድነው ይሄን ሁሉ ነገር ሳደርግ ይሄን ሁሉ ነገር ስሰራ የሆነ መጣብቀው የነበረው ውጤት አለ። እና ያንን ውጤት ሲያጣው ለምን ለፋው ለምን ደከም ለምን ዝቱን ገባው እሚል ስሜት ውስጥ ሲገባ ከዛ ጀምሮ የሐሳብ በጣም ወስጥ ይገባልና ሰዎች የልፋታቸው ወይ ካማቸው ያ ወይ ደግሞ የተንቱን ያ ወይ ደግሞ የጣሉት ያ ያ ምላሽ በሚፈልጉት ግን ባለበት ጊዜ አንድ ወስጣቸው ከሚሰማቸው ከባድ ድምፅ አንዱ ሁሉ ነገር ያደረጉት በከንቱ ነው። ጊዜ በከንቱ አለቀ፣ ገንዘቤ በከንቱ አለቀ፣ ጊዜ በከንቱ አለቀ፣ ራዕይ በከንቱ ጠፋ፣ የሆነ ነገር ሁሉ ነገር በከንቱ ሆነ የሚል ስሜት ውስጥ ይገባል። ይህ ስሜት ደግሞ ስሜት ብቻ ሆኖ አይቀርም፣ ያንን በጎ ነገር ያስቆማቸዋል። ማስቆም ይቻላል፣ በሌላ ጽንፍ ይወስዳቸዋል እና ብዙ ነገር ያበላሻል። እና አንድ እግዚአብሔር ምጣ ከዚህ ጋር እያለ አሁን ዳዊት ላይ መዝሙር አንደኛ ሳሙኤል ምዕራፍ 25 ላይ እንደዚህ የሚል ቃል አለ። እናንተ ዝም ብላችሁ ለራሳችሁ በከንቱ አልደከምኩም፣ በከንቱ አለፈው፣ በከንቱ አልሮጥኩም፣ በከንቱ አይደለም እያላችሁ ብታስቡ ለራሳችሁ ልትሉ ፈልጋለ። እሱ ግን እንደዚህ ይላል፣ እኔ የመጨረሻውን ሀሳብ ልናገር፣ ቁጥር 25 አንደኛ ሳሙኤል ለዚህ ሰው ከሆነ ሁሉ አንድ ነገር እንኳ እንዳይጠፋበት በእውነት ከብቱ ሁሉ በምድረ በዳ በከንቱ ጠበቁ። የሁሉ ለሱ በጎድ ብዬ ያደረጉት ነገር በሙሉ ይሆንል በከንቱ ነው። በከንቱ ጠበቁለት፣ በከንቱ ጋረድኩለት። ዋጋ ቢስ ነው ልፋቴ በዚህ ጫካ ከአውሬ ከጅብ ከአንበሳ በጎድ ውስጥ ጠብቅለት ስከላከልለት የኖርኩት በከንቱ ነው። በጣም ከባድ። ለምን ዳዊት እንደዚህ ያለ? ምን ሆኖ ነው ካላችሁ፣ ለለፋበት ልፋት ይመጥናል ያለው አንድ ጠቦት በግ ሲከለከል የሰሰሙት ምን ነው? ለልፋቴ ለጥበቃዬ በዛ ጫካ ውስጥ ያደረኩ ተጋድሎ ካውሬ ከምን ከምን ጠብቄ ላዳንኳቸው በጎች ውስጥ አንድ እንኳን ባገኝ ብሎ ይሄን አልሰጠህም ሲለው ሰውዬው ትዝ ይላችኋል የናባል ቤት ታሪኩን እናንተ ታውቃላችሁ። ለናባል በጎቹን በሚሸልትበት ጊዜ እስቲ ከምትሸልተው በግ አንድ ላክልኝ አለ። ሄዶ ሲነገረው ማን ነው ደግሞ እሱ አለ። አይ ዳዊት ነው ሲለው፣ ማን ነው ዳዊት? ይሄ ሽፍታ እንጂ ይሄ አመፀኛ ይሄ ምናምን ብሎ በጣም አላ ሰው አይደለም። ለሱ ምን አለ? ሽፍታ ከንጉሴ ኮበለለ። ማን ነው እሱ? ምንም አላውቀውም። የማን ቦዘኔ ነው ደግሞ በግ ላክልኝ የሚለው ሲል በጣም ተረሳች። ለእኔ ስድብ፣ ለልፋቴ፣ ለድካሜ ጊዜን ሳልቆጥብ ጉልበቴን ሳልቆጥብ
በዚህ ሁሉ ነገር እየጠበቁ የጋረርኩለት ሞርኔ መጨረሻዬ ሲደርስ ላክልኝ አንድ መላክልኝ ስለው ለኔ ስድብ አለና በከንቱ ነው የነፋሁት ብሎ አለ። ሳስሌለ ረጅም አላደረኩ ግን ከዛ ይሄ ስሜቱ ሲገባ የተፈጠረበትን ነገር እንድናይፈልግ ስሜቱ ከባድ ነው ለሱ በጣም አዝኗል። በጣም ማዘኑንና በጣም መጎዳቱን ከምታዩበት ነገር አለ የወሰዳቸው እርምጃዎች ናቸው። በከንቱ ነው የለፋሁት ማለት ነው። መንፋት አልነበረብኝ፣ መጠበቅ አልነበረብኝ፣ መስራት አልነበረብኝ ማለት እንደም ባላገለገል ባልገባው ባልሰራው ባልወጣው ባልወረደ ባልመራው ፓስተር ባልሆን ወንጌላዊ ባልሆን ኳየር ባልሆን ይህ ሁሉ ዘመን በዚህ ምድረ በዳ ባለፈ ሳልፍ ቤት የምቀመጠስ ይህ ሁሉ ነገር አድርጌ መጨረሻ ሲደርስ ይሄ ነው ይሄን ነው የሚመስል ወይኔ ያለ በቃ በከንቱ ነው አለ። እኔ ደግሞ ዛሬ የመጣሁት በከንቱ አይደለም ልላችሁ ስምን አሜን። በከንቱ አይደለም ዋጋ አለው ነው። ከበግ ያለፈ ዋጋ አለ፣ ከጠቦት ያለፈ ዋጋ አለው። ስምን አሜን። ያለፈ ዋጋ አለው፣ የከበረ ዋጋ አለ። እና በጣም ሲናደድ ምን አደረገ? አንድ ሁለት ነገር አደረገ። የመጀመሪያው ነገር ታውቃላችሁ፣ ሰው ይለፋ ነው ውጤት ሲያጣ የመጀመሪያ የሚያደርገው ነገሩ ከንቱ ነው ብሎ ሲያስብ የመጀመሪያ የሚያደርገው ነገር ያቆማል። ነገሩ ማድረግ ያቆማል። የመጀመሪያ ነገር ማቆም ነው። ያንን በጎነት ማድረግ ያቆማል። ያንን ደግነት ማድረግ ያቆማል። አሁን ዳዊት ራሴን በከንቱ ነው ያጸደቅኩት፣ በከንቱ ነው ንጽህና ጠብቄ ኖርኩት፣ የቦዘኔ ዓለም ነው የጆውዬ ዓለም ነው የክፎች ዓለም ናት ዓለም ተጠብቆ መኖር ከንቱነት ነው ብሎ ሲያስብ መጀመሪያ የሚያደርገው ነገር ጽድቅ ያቆማል፣ ትክክለኛነትን ያቆማል፣ እውነተኛነትን ያቆማል። መለኪያ አልባ ህይወት መኖር ይጀምራል። የመጀመሪያ ነገር ብታደርጉት እሱ ነው። የሄዳችሁበትን ያህል የሚመጥን ዋጋ አላገኘውም ብላችሁ ስታስቡ የመጀመሪያ ነገር ያንን በጎነት ያስቆማችኋል። ለዚህ ነው እንደሱ እንዳንቆም ዛሬ በመጀመሪያው ቀን ላይ የሰራዊት ጌታ እግዚአብሔር በከንቱ አይደለም ይለናል። አሜን። አሜን። በቃ በከንቱ አይደለም፣ አይደለም፣ አይደለም። ከበጉ ጋር አታስተያየው፣ ከጠቦቱ ጋር አታስተያየው፣ ለጊዜው ካጣው ነገር ጋር አታስተያየው። ከጎደለ አገኘዋለሁ ብለህ ድሪም አድርገህ ከነበረ ከከሰፈ ነገር ጋር አታስተያየው። ነገሩ ሌላ ነው። ሰማይ በሌላ መንገድ አስቦታል ጉዳዩን፣ ዋጋውን በሌላ መንገድ ተምኖታል። ያንተ ድርሻ አትቁም። ነገሩ በከንቱ አይደለም፣ በከንቱ አይደለም። ስለዚህ ዳዊት መጀመሪያ ያደረገው ነገር በዚህ ሲበሳጭ አቆመ። ሁለተኛ ነገር ልንገራችሁ፣ ሰው ለፍቶ ለምሳሌ ሰው ፍቅርን ሰጥቶ ምላሹ ጥላቻ፣ ክፋት፣ ቂም፣ አመፅ ምናምን ሲሆን ግን ሰውየው ምንድን ነው የሚያደርገው? ማፍቀር ያቆ ሞኙ ወይ ያውም ከሰዓት በኋላ ዛሬ ነው በእርግጥ ቃል ቁጭ ያለው። ትናንትና ማታ መልእክቱን አግኝቼዋለሁ። ከእግዚአብሔር ቃል ጋር ግን የጨዋልኩት ዛሬ ከሰዓት በኋላ ግን ያሰብኩ ምንም በግ ካመረረ ሞኝ ካመረረ እና በግ ከመረረ ሞኝ ማለት ሞኝ አሉት። እኔ ግን ትክክል አይመስለኝም። ያው የዋ ሁሉ ሞኝ ስለሚባል ነው እንጂ ሰውየው ብሎ ይሄድና የሆነ ነገር እራስ በቃኝ ያለ ቀን እኮ ተመረጠ ይመራል። ካመረረ ደግሞ ምን ያው እማይመለስ ይሆናል። ሰው ሄዶ ሲያቆ ጽንፉን ይይዛል። ማቆም አንድ ክፍል ችግር ማለት ለምሳሌ ደግ ሆነ የደግነት ምላሽ ግን ሌላ ሲሆንብን በገዛ ገንዘቤ በደግነት ይህ ሁሉ ጠላት ለምን እርግፍ አይልም ብሎ ሰው ያቆም። እንደሱ ብቻ ብሎ ደግሞ እኮ ያቆምም ሰው ዳዊት ምን አደረገ መሰላችሁ? ዜ ላሳያችሁ። ለዚህ ሰው ከሆነ ሁሉ አንድ ነገር እንዳይጠፋበት በእውነት ነው የሚለው፣ በእውነት ከብቱን ሁሉ በምድረ በዳ በከንቱ ጠበቁ፣ እርሱ ስለ በጎነት ክፋት መለሰልኝ። ለእርሱ ከሆነው እስከ ነገ ጠዋት ድረስ አንድ ወገን እንኳን ብተው እግዚአብሔር በዳዊት ላይ የሚያደርግብኝ ይህን ይጨምር። በቅንነት ዘመን ለበጎቹ ዋጋ ይከፍል የነበረ ሰውዬ ውይ ከንቱነት ነው ቅንነት፣ ውይ ከንቱነት ነው ሰዎችን በነፃ ማገልገል፣ ውይ
ከንቱነት ነው ደግነት ወይ ከንቱነት ነው ጽድቅ ብሎ ሲያቆሙ ምን ነው ተጣላችሁ? ለበግ ማይራ የሚራራ የነበረው አንድ በግ እንዳይበላ ያስብ የነበረው ሰው ሰው ለማጥፋት የሚሆን አቅም ይዞ መጣ። እግዚኦ ማርያምና ክርስቶስ አየህ፣ ዋጋን ከንቱ ሲሆን እንደሆነበት እጅ ላይ ስታይ፣ ልፋት ከንቱ እንደሆነበት ስታይ፣ ስራ ብቻ አይደለም የምታቆመው። እስራኤል ቅዱስ አምላክ ገብቶ ጣልቃ ገብቶ ካረዳ በስተቀር ፐርሰናሊቲ ያረጅሙ የምህረት ሰው አይደኛ የበቀል ሰው ነው። አሁን ዳዊት እንደነው በጎቹ እንዳይበሉ ሲጠብቅለት የነበረው ሰው ራሱ ሰውየውንና ከሱ ጋር ሁሉ በሙሉ እገላቸዋለሁ ይሄ ለልካ ያለው ማለት ወገኖች፣ እዚህ ጋር እንዳንመጣ ዛሬ አንድ መልእክት አለኝ። በከንቱ አይደለም። አሜን። ሲበለም አሜን። እኔ ለራሴ አልኩት ጋር ኤርሚ በከንቱ አይደለም ነው በትየቴዳ በከንቱ አልደከመ አለፋል። ዋጋ አለ። ዋጋውን አሁን በሰላለው ልክ አላገኘ ሊሆን ይችላል። እማረጋግጥላችሁ ዋጋዬ በእጄ ነው ያለ እግዚአብሔር በሰማይ አለ። አሜን። ሲበለም አሜን። አለ። ሰማይ ውስጥ አምላክ አለ። ሃይማኖተኞች አይደለንም እኛ። የሆኑ ሰዎች እንደሚሉን ሀሳባውያን አይደለም። የሆነ ነገር ፈጥነን እየተንቀጠቀጥን የማናውቀውን አምላክ ሪል ነው እግዚአብሔር፣ እውነት ነው እግዚአብሔር፣ ዋጋ የሚሰጥ አምላክ ነው። እና ምን አለ እዚህ ላይ ሄጄ ገለዋለሁ። ይህ ሁለተኛው ከባዱ ነገር፣ ነገራችሁ ከንቱ ነው፣ ልፋቴ ከንቱ ነው፣ አገልግሎቴ ከንቱ ነው፣ በጎነቴ ከንቱ ነው፣ ያደረግኩት ነገር ሁሉ ጥሩ ነገር በሙሉ ከንቱ ነው። ስለዚህ ብላችሁ ማቆም ብቻ ሳይሆን እግዚአብሔር ካረዳ ምን ሆናለን? እዛ ጽንፍ ውስጥ እንገባለን። መራ ያደርገናል ማለት ግን ምን ሆነ መጨረሻ? ዳዊት ይህን ሁሉ ሰው ገላለዋል፣ እጨርሳለዋል፣ አጠፋለዋል። ባይዘው አሁን እዚህ የተመለከ የገባኝ ነገር ምንድነው? ዳዊት የእሱ በጎች መጠበቅ እኮ አስቦበት ለፍቶ ብጠብቅ እኮ በጋገኛ ብሎ ሳይሆን ግሬሱ ውስጡ ያለ ጸጋ ጥሪ አችልም ቢል እንኳን ይጠብቃል። ማለት የህዝብ እግዚአብሔር እረኛ ሲያደርገው ለእስራኤል እስራኤልንና የእስራኤል የሆነውን ነገር የመጠበቅ እኮ ጥሪው እኮ እሱ ኖርማሊ በቃ ይጠብቃል። በሄደበት እኮ ይጠብቃል፣ ይታደጋል፣ ያድናል እኮ አለው እኮ አቅሙ አለው ጸጋው። ግን በግ ሲከለከል ጠቦት ሲከለከል መንገድ ከለ ጥበቃ አቆመ፣ እረኝነት አቆመ፣ ፍቅር አቆመ፣ ንጽህና አቆመ፣ መማር አቆመ፣ የዋህነት አቆመ። ምን ይጎዳል? የዋህነት ጉዳት አቆመ። አቆመ፣ ሙሉ ለሙሉ አቆመ። ማቆም ብቻ አይደለም፣ በተቃራኒ መሄድ ጀመረ። ለበቀል መሄድ ጀመረ፣ ለማጥፋት መሄድ ጀመረ፣ ለማክሰር መሄድ ጀመረ። ተቀየረ መንገዱ። ለምን? ምንም ዋጋ የለውም የዋህነት፣ ምንም ዋጋ የለውም ንጽህና፣ ምንም ዋጋ የለውም ፍቅር፣ ምንም ዋጋ የለውም ይቅርታ፣ ምንም ዋጋ የለውም ምህረት፣ ምንም ዋጋ የለውም ጌታ ማገልገል፣ ምንም ዋጋ የለውም ልግስና፣ ምንም ዋጋ የለውም ትህትና፣ ምንም ዋጋ የለውም ነገሮችን እያወቁ መተው፣ ምንም ዋጋ የለውም ዘመኑ ለሱ የሚሆን ዋጋ የለውም፣ ዓለም ለሱ የሚሆን ሪዋርድ የላትም ብሎ ሰው ሲያስብ ያቆማል፣ በተቃራኒ ይገለጣል። ከዛ ይህ ሰውዬ እንደዚህ ሆኖ ሊገለጽ ሲል የአምላክ ገለረራ ይደርጋል። ዛሬ እኛን ቻሌንጅ ስለሚያደርገን እግዚአብሔር ቻሌንጅ እንዳደረገው ዳዊት አቢጌል መለች ሲበደባ አሜን ነው ብሎ ከንቱ ነው ብሎ ከንቱ ነው ብሎ አሰብና ዶሃ ጠፋለሁ ብሎ ሲሄድ መጣችና ሰው ኖ አንተ ለዚህ አትጠራ፣ አንተ ለዚህ አትጣል፣ ግድ የለህም ከንቱ አልነበረም ልፋት። እስቲ በደም አሜን ኖ በልባችሁ በሉ። እስከ ዛሬ ለፋት ከንቱ አልነበረም። ጌታ ዋጋው በሰማይ አለ። ልፋቴ ከንቱ አልነበረ። የወጣሁት የወረድኩት ከንቱ አለ። የባከነ ገንዘብ የለኝ፣ የባከነ እድሜ የለኝ። እስቲ በደም አሜን። ከገንዘብ ከምንም በላይ የባከኑ እድሜዎች ያስለቅሳሉ፣ ያሳዝናሉ። ውጤታቸው ታይሆን ሲቀር ልብ ይሰራ ይጎዳል፣ ይጎዳል፣ በጣም ይጎዳል። ይሄ ስብከት አይደለም ህይወት ነው። ይጎዳል፣ ያማል፣ ሁላችሁ ውስጥ ማለት ግን ማረጋግጥላችሁ በከንቱ አይደለም። ዋጋ የሚሰጥ እግዚአብሔር በሰማይ አለ። ዳዊት ሲመጣ ነው እግዚአብሔር እንደዚህ አደረገ። ዳዊት ኖ ዋጋ እኮ እኔ ጋር ነው ይልፍታ ጠብቃ አላረ ኖ አለ አነገለ መጣችና ሰው በኋላ ላይ እግዚአብሔር ናባለ ምን አደረገ ገደለ ባጭው
ናባል ሲሞት ሲሰማ እንትና ምን አለ? እጁን አነስ ሲሰማ እጅን ሳላነስ አመፁ ሳለ ሌላ ክፋት ሳላለ በበጠር በበጠር ሳልበቀስ ስድብር በስድብ ሳላነስ እራስ እግዚአብሔር ስለተበጠረ አምሰ ስብሰነት መግለጫ ተነሳ በከንታል ለሚያላቸው ከቆማቸው አገልግሎት ከንቷል፣ ምስጠቴ ከንቷል፣ ፍቅሬ ከንቷል፣ ደግነቴ ከንቷል፣ ልባ ሆኔ ከንቷል፣ ዝቅ ማለቴ ከንቷል። ይህንን የመንኩት ህይወት በሙሉ ምንም ቢሆን ከንቱ አይደለም ብላችሁ ስታስቡ አንድ ሶስት ነገር ይሆንላቸው እንጂ ማለት ስለ እግዚአብሔር ያለን እውቀት በሚያስገርም ሁኔታ ይለወጣል። ዳዊት የሆነ ነገር ምንድን ነው ያለ? እግዚአብሔር አምላክ የሚበቀል የሚፈርድ አምላክ ነው አለ። ከዚህ ሰዓት በፊት የጠፍቶ ብር ነው እና ቤት ሆኜ እንደዚህ ያለው እግዚአብሔር ከበረከቶች ሁሉ ትልቁ በረከት ስላንተ ያለን አመለካከት ከፍ እያለ ሲሄድ እግዚአብሔር ማለት አለና እግዚአብሔር የሚበቀል ዛንትና ግን የነበረ ቢከንቱን ይሄ ነገሬ ከንቱ ነው፣ ልፋቴ ከንቱ ነው፣ ስራዬ ከንቱ ነው፣ የሌላ አገልግሎቴ ከንቱ ነው ብላችሁ ታስቡ የሚፈጥርባችሁ ነገር አለ። በእጃችሁ እንድትበቀሉ ያደረጋቸው በገዛ ራሳችሁን እንድትክሱ እጃችሁ ራሳችሁን እንድትክስ ያነሳሳችኋል። ሰዎች ናቸው ውስጣችሁ ብድግ ይላል። አንገቱ ብትለው ደስ ይላል። ብታቆነሰ የሆነ ስሜት ይላል። ግን ከንቱ አይደለም ዋጋ በሰማይ ነው ብለህ ስታስብ ግን የሚገርም ነገር የእግዚአብሔር ፍርድ ግን ሲመጣ ታያለ። ስለዚህ ምን እውቀት ትጨምራለህ? እግዚአብሔር እውነተኛ ዳኛ ነው ትጨምራለህ። ሁለተኛ ነገር ምን ሆነ መሰላችሁ? ሁለተኛ ነገር እግዚአብሔር ወደ ዳዊት መጣና እውቀቱ ብቻ ደም ጀመረለት። ራሷ አቢጌልን ትልቋን ሴት አእምሮዋ ብሩክ ሴት የተባረከችዋን ሴት ትዳር አርጉዘ በግ አይደለም የበጉ ባለቤት ሆነ። ሰው አንድ ጠቦት ነው የተከለከለችቶ በቃ የዚህ ቤት ባለቤት ሆነ። በኢየሱስ እስቲ በከንቱ አይደለም በከንቱ ምስክሬ ነው። በከንቱ አይደለም ዋጋችን በእግዚአብሔር ዘንድ እግዚአብሔር ዋጋ የሚከፍላል። ያው እግዚአብሔር ምስክሬ ነው። እጃችንን እንሰበስባለን፣ እሱን ተስፋ እናደርጋለን። ሲመደብ አሜን። ተስፋን ቆርጦ ከንቱ አይደለም እግዚአብሔር ወደኛ ይመጣል።